ብለን ሳይሆን ሀገር ለማዳን የታድሶ ጉዞውን ለማሳካት ብለን እንሰራቸው ስራዎች አሉ ጀመርናቸው እነሱን እናስቀጥላለን። በኦህዲድ ማዕከላዊ ኮሚቴ ጽህፈት ቤት የህዝብ ግንኙነት ኃላፊው አቶ ካሳሁን ጉፌ ናቸው። ዝርዝሩን በለቱ አቢሬስ ይዘናል። አሁን ዋና ዋና ዜናዎችን እናሰማለን። በኢትዮጵያ ሶማሌ ክልል ከ1500 በላይ የሚሆኑ እስረኞች እንደተፈቱ አቶ መሐመድ ቢላ ሐሰን የኢትዮጵያ ሶማሌ ክልል ፕሬዚደንት የሚዲያ አማካሪና የወጣቶች ቢሮ ኃላፊ አስታወቁ። በኢህአደግ መንግስትና መከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት ከዝዋይና ቃሊቲ ማረሚያ ቤቶች መለቀቃቸው ታወቀ። አምነስቲ ኢንተርናሽናል የተባለው ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ያወጣው ዓመታዊ ዘገባ ወደ 160 በሚጠጉ ሀገሮች ተፈጸመ ያለውን የሰብአዊ መብት ረገጣ አስፍሯል። ጤና ስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን። ከዕለቱ ዋና ዋና ዜናዎች ነበር አዳነች ያስተዋወቀችው። ልዩ ልዩ ወቅታዊ ርዕሶች ላይ ያተኮሩ ሌሎች ዘገባዎችና ቅንብሮችንም ይዘናል። የስልክ አስተያየቶቻችሁን አክለን ከሐሙስ የካቲት 15 2010 ዓ.ም ዝግጅታችን ጋር አስተናጋጆች አሉላ ከበደና አዳነች ፍስሐየንን ከአቀናባሪያችን ንጉሥ ታምሬና ከስርጭት መሐንዲሷ ጋር እስከ 4 ሰዓት አብረናችሁ እናመሻለን። በቅድሚያ ግን የዕለቱን የዓለም ዜና። በኢትዮጵያ ሶማሊ ክልል ከ1500 በላይ የሚሆኑ እስረኞች እንደተፈቱ አቶ መሐመድ ቢላ ሐሰን የኢትዮጵያ ሶማሊ ክልል ፕሬዚዳንት የሚዲያ አማካሪና የወጣቶች ቢሮ ኃላፊ አስታውቀዋል። መንግሥት ተቃውሞን ለመግታት ሲል ያስቸኳይ ጊዜ አስተዳደር ካወጀ ቀናት ካለፉ በኋላ ነው እስረኞቹ የተፈቱት። ትላንት ከ1500 በላይ እስረኞች የተፈቱት የሶማሊ ክልል ፕሬዚደንት አብዲ መሐመድ ዑመር ባደረጉት ምህረት መሰረት መሆኑን የክልሉ የኮሚኒኬሽንስ ቢሮ ፌስቡክ ላይ መግለጹን ሮይተርስ የዜና አገልግሎት ጠቁሟል። በኢህአዴግ መንግስትና በመከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት በተመሳሳይ ከዝዋይና ቃሊቲ ማረሚያ ቤቶች መለቀቃቸው ታወቀ። ከስምንት ዓመት በላይ ታስረው ዛሬ ከተፈቱት መካከል ጄኔራል ተፈራ ማሞ፣ ጄኔራል አሳምነው ጽጌ፣ የምህንድስና ባለሙያ መንግስቱ አበበ፣ ኮሎኔል ደምሰው አንተነ፣ ኮሎኔል አበረ አሰፋ፣ ኮሎኔል ሰለሞን አሻግሬ፣ ሻለቃ መኮንን ወርቁ፣ ሻለቃ መሰከረ ካሳ፣ ሻለቃ ምስጋናው ተሰማ፣ ኢንስፔክተር አመራር ባያብል፣ ነርስ የሽዋሽ መንገሻ፣ ዋና ሳጅን ጎበና በላይ፣ ሳጅን ይበልጣል ብርሃኑና ሌሎች እስረኞች ይገኙበታል ይላል። በቅርቡ እስረኞችን በማነጋገርም ዘገባ እናቀርባለን። የተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት ሊቢያ ውስጥ የሚገኙና ለከፍተኛ አደጋ የተጋለጡ ያላቸውን ከ1000 በላይ ስደተኞችን ማስወጣት መቻሉን አስታወቀ። ዘመቻው የተጀመረው ባለፈው ህዳር ሲሆን በሶስት ወራት ጊዜ ውስጥ መሆኑ ነው ያንን ያክል ስደተኞች ሊወጡ የቻሉት። መስሪያ ቤቱ ሌሎች ተጨማሪ ስደተኞችንም ለማስወጣት እንዳቀደና አሁንም እዚያው ሊቢያ ውስጥ ኢሰብአዊ በሆነ ሁኔታ በእስር ላይ የሚገኙት ዘላቂ መፍትሄ ለመሻት ጥረት እያደረገ መሆኑን አስታውቋል። ሳቢና ካስቴል ፍራንኮ ከሮም የላከችውን ዘገባ አዲሱ አበባ ያቀርበዋል። የተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት ባለሥልጣናት እንደገለጡት ብቻቸውን ልጆች የሚያሳድጉ እናቶችንና ረዳት የሌላቸውን ሰዎች ጨምሮ ሊቢያ ውስጥ የሚገኙ በአብዛኛው ሕፃናትና ሴቶችን ነበር ለማስወጣት ያቀዱት። ጣሊያን ውስጥ የሚገኘው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ቃል አቀባይ ካርሎታ ሳሚ እዚህ መድረስ ማለት አመጽና ስቃይ የሌለበት ህይወት መጀመር ማለት ነው ይላሉ። ለአደጋ ተጋላጭ ለሆኑትና እጅግ አስቸጋሪ ሁኔታ ውስጥ ለሚገኙት መውጣታቸው አንድ መፍትሄ ነው። ህይወት አድን መፍትሄ ተደርጎ ሊቆጠር ይችላል። አብዛኛዎቹ እነዚህ ስደተኞች ከኤርትራ፣ ከሶማሊያና ከደቡብ ሱዳን ናቸው። ከነዚህ ውስጥ በመቶዎች የሚቆጠሩትንና በአስቸጋሪ ሁኔታ ውስጥ የሚገኙትን ለማውጣት ከሊቢያ ባለሥልጣናት ጋር ስምምነት ላይ ተደርሷል። በዚህ ወር ጣሊያን ውስጥ በአውሮፕላን ከገቡት ስደተኞች መካከል ኤርትራዊው አማኑኤል አንዱ ነው። ራሱን በራሱ ያስተማረ ግን መስማት የተሳነው አርቲስት በአጎቱ አኖይፍ አስተርጓሚነት ለዩኤንኤችሲአር እንደገለጠው የአውሮፓ የወደፊት ኑሮውን እያሰበና እያሰላሰለ መጠለያ ጣቢያ ውስጥ ሆኖ ስዕል መሳል ሕይወቱን ቀን አድርጎለታል።
ለምን እኛ ላይ ለምንድን ነው ይሄ በእኛ ላይ የሚሆነው ይያለ ሁሌ ይጠይቅ እንደነበር አጎቱ ተናግረዋል። አማኑኤል ስዕል መሳለ ጀመረው በሰባት አመቱ እንደሆነ ይያደገ ሲሄድ ስራው የተሳካ እንደሆነለት ገልጠዋል። ሊቢያ መጠለያ ካምፕስ በነበረበት ወቅትም እንደርሱ ላሉ ሌሎች ስደተኞች ህይወቱን በአውንታዊ መልክ ለመምራት ጥሩ አራያ እንደሆነ ገልጠዋል። የዩኤንኤችሲአር ቃል አቀባይ ሳሚ እንደገለጡት ስደተኞቹ ወደ አውሮፓ ለመጓጓዝ 40 ሺህ ቦታዎችን ነበር የጠየቁት። ቃል የተገባላቸው ግን ለ13 ሺህ ቦታዎች ነው እና ይላሉ ሚስ ሳሚ ተጨማሪ እንደሚያስፈልገን ግልጥ ነው። አድማጮች ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የናይጄሪያ ባለስልጣናት ቦኮ ሀራም በያዝነው ሳምንት በትምህርት ቤታቸው ጥቃት ከፍቶባቸው ተጠልፈዋል ከተባሉት ሴት ተማሪዎች መካከል አንዳንዶቹ እንደተገኙ ገልጠዋል። ተማሪዎቹ ሴቶች በዮቤና በቦርኖ ክፍላተ ግዛቶች ድንበር ላይ ትናንት የተገኙት በሰሜን ምስራቅ ዮቤ ክፍለ ሀገር የሚገኘው የሴቶች የሁለተኛ ደረጃ የሳይንስ ትምህርት ቤታቸው በታጣቂዎች ከተጠቃ ሁለት ቀና በኋላ ነው። ከጉዳዩ ጋር ቅርበት ያላቸው ሰዎች እንደሚሉት ባለፈው ማክሰኞ በትምህርት ቤቱ ምዝገባ ሲደረግ 91 ተማሪዎች አልተገኙም። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በመሳሪያ ቁጥጥር ላይ ያላቸውን አቋም ዛሬ አስተካክለዋል። በትምህርት ቤቶች የገፍ ግድያን ለመከላከል ሲሉ አስተማሪዎች መሳሪያ ይታጠቁ ሲል በሚገባ የሰለጠኑ 20 ከመቶ የሚሆኑ አስተማሪዎችን ማለቴ ነው ብለዋል። ትራምፕ አያይዘውም መሳሪያ የሚገዙ ሰዎች ማንነት በሚገባ እንዲመረመር፣ መሳሪያ ለመግዛት የሚፈቀደው የእድሜ ገደብ ከ18 ወደ 21 ከፍ እንዲልና የአንዳንድ መሳሪያዎች የመተኮስ አቅምን የሚያጎለብት መሳሪያ መሸጡ እንዲቆም አበክረው እንደሚሰሩ ገልጸዋል። ፕሬዚደንቱ ይህን ያሉት በትምህርት ቤት ከተከፈተው ተኩስ በህይወት ከተረፉ ተማሪዎችና ከዘመዶቻቸው ጋር ትላንት ዋይት ሃውስ ውስጥ ስብሰባ ካደረጉ በኋላ በተከታታይ በትዊተር ባስተላለፉት መልእክት ነው። አምነስቲ ኢንተርናሽናል የተባለው ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ያወጣው ዓመታዊ ዘገባ ወደ 160 በሚጠጉ አገሮች ተፈጸመ ያለውን የሰብአዊ መብት ረገጣ አስፍሯል። ያለፈው 2017 ዓ.ም በዓለም ደረጃ አንዳንድ እጅግ ሀያል የሆኑ መሪዎች እንዲዘወተር ያደረጉት የጥላቻና የፍርሃት ፖለቲካ ተንጸባርቆበታል ይላል አዲሱ የአምነስቲ ዘገባ። የግብጽ፣ የፊሊፒንስ፣ የቬኔዙዌላ፣ የቻይና፣ የሩሲያና የዩናይትድ ስቴትስ መሪዎች በሚሊዮኖች የሚቆጠሩ ሰዎችን ሰብአዊ መብት እንደሸረሸሩ ነው የገለጠው። የሰብአዊ መብት ህጎችን በግላጭ ጥሰዋል ወይም ሌሎች የሰብአዊ መብት ህግን እንዲጥሱ ያደርጋሉ። የፊሊፒንሱ ፕሬዚዳንት ዱቴርቴማ ሰዎች በአደንዛዥ እጽ ንግድ የሚጠረጠሩትን እንዲገድሉ ጥሪ አድርገዋል ሲሉ የአምነስቲ ዋና ስራ አስኪያጅ ማርጋሬት ሁጋን ጠቁመዋል። የዩናይት ስቴትሱ ፕሬዚዳንት ዶናልድ ትራምፕ በበኩላቸው በፍልሰት ጉዳይ ላይ ያላቸውን አቋም የፕሬስ ነጻነትን በመሸርሸርና በሴቶች መብት ላይ ባላቸው አመለካከት ዘገባው ነቅፏቸዋል። በመጨረሻም የተባበሩት መንግስታት ድርጅት የሶሪያ ልዑክ ስቴፈን ዴ ማስቱራ የጸጥታው ምክር ቤት የቀረበውን የተኩስ ማቆም ሀሳብ ያጸድቃል የሚል ተስፋ እንዳላቸው ገልጸዋል። ተኩስ ቆሞ ለሰብአዊ አቅርቦት ተደራሽነት እንዲኖር ከማድረግ በስተቀር ሌላ አማራጭ የለም ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የጸጥታው ምክር ቤት በመላ ሶሪያ ለ30 ቀናት ተኩስ እንዲቆምና በምስራቅ ጎታ ገሃንም ውስጥ ተከበው የሚኖሩት ያሏቸውን 400 ሺህ የሚሆኑ ነዋሪዎችን ለመርዳት የቀረበውን ምክረ ሐሳብ በአስቸኳይ እንዲያጸድቅ ጥሪ አቅርበዋል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና አዳነች ፍስሐየንን። አድማጮች፣ ለምሽቱ በርከት ያሉ ዘገባዎችና ቅንብሮች ይዘናል። በስርጭታችን የጊዜ ሰሌዳ መሰረት ቀዳሚው የዕለቱ አብይ ርዕስ ነው። አድማጮች፣ አሁን በቀጥታ የዕለቱን አብይ ርዕስ ኦህዴድ ዛሬ ያካሄደው የኃላፊነት ሽግሽግ የቀጣዩን የኢትዮጵያ ጠቅላይ ሚኒስትር ማንነት ያመላከተ እንደሚሆን የሚገልጹ አስተያየቶች እየተሰሙ ነው። የፓርቲው ማዕከላዊ ኮሚቴ ዛሬ ባካሄደው ስብሰባ ዶክተር አብይ አህመድን ሊቀመንበር፣
ሊቀመንበር የነበሩትን አቶ ለማ መገርሳን ደግሞ ምክትል አድርጎ ነው የመረጠው። ኦህዴድ ራሱ ግን ዶክተር አብይ የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር እንዲሆኑ በእጩነት ለማቅረብ ውሳኔ ላይ ስለመድረሱ ከመናገር ተቆጥቧል። የኦህዴድ ማዕከላዊ ኮሚቴ ዛሬ ያካሄደው የአመራር ሽግሽግ የዜናዎች አውራ የማህበራዊ ድረገጾች አንኳር ጉዳይ ሆኖ ውሏል። በኦሮሚያና በክልሉ ገዢ ፓርቲ ኦህዴድ አዲሱ አመራር በሚል የሚገለጹት ቁልፍ ሰዎች ሽግሽግ አድርገዋል። የኦህዴድ ሊቀመንበር የነበሩት አቶ ለማ መገርሳ፣ ምክትል ሊቀመንበር፣ የፓርቲው ማዕከላዊ ጽህፈት ቤት ኃላፊ የነበሩት ዶክተር አብይ አህመድ ደግሞ ሊቀመንበር ሆነው ነው የተመረጡት። ሽግሽጉ ቀጣዩን የኢትዮጵያ ጠቅላይ ሚኒስትር ማንነት አመላካች እንደሆነ የገለጹ ይህንንም ያንጸባረቁ አስተያየቶች በርካታ ናቸው። በተለመደው የገዢው ፓርቲ አሰራር የአገሪቱ ጠቅላይ ሚኒስትር የሚሆነው የኢህአዴግም ሊቀመንበር የሆነ ሰው ነው። የኢህአዴግ ሊቀመንበር የሚሆነው ደግሞ ከአራቱ ፓርቲዎች የአንዱ ሊቀመንበር የሆነ ሰው እንደሆነ ያለፉ ልምዶች አሳይተዋል። እናም በርካቶች የዶክተር አብይን ወደ ኦህዴድ ሊቀመንበርነት መምጣት ከዚህ አንጻር እየተነተኑት ነው። እድሜያቸው በአርባዎቹ መጀመሪያ የሆነው ዶክተር አብይ አህመድ ቀጣዩ ጠቅላይ ሚኒስትር ሊሆኑ ይችላሉ የሚሉ አስተያየቶች ጥቂቶች አይደሉም። ኦህዴድ ከተመሰረተበት 1983 ጀምሮ በአባልነት የቆዩት ዶክተር አብይ ፓርቲው በወታደራዊ ዘርፍ የሰጣቸው ስምሪት ቀዳሚ ኃላፊነታቸው እንደነበር የተገኙ መረጃዎች ያሳያሉ። ኢንሳ በመባል በአጭሩ የሚታወቀውን የመረጃ መረብ ደህንነት ኤጀንሲ ንድፈ ሐሳብ በመቅረጽና ወደ ትግበራ በመለወጥ መሳተፋቸውም ተጠቅሷል። የሳይንስና ቴክኖሎጂ ሚኒስትር ሆኖ ባገለገሉበት ወቅትም በአጭር ጊዜ ለውጥ ማስመዝገባቸውን ይሄው የፓርቲው መረጃ አመልክቷል። በግል ህይወታቸው ደግሞ ባለትዳር፣ የሁለት ልጆች አባትና የፕሮቴስታንት ክርስትና እምነት ተከታይ ናቸው። ዶክተር አብይ ዛሬ ሊቀመንበር ሆነው መመረጣቸውን ተከትሎ እነሆ ስለሳቸው ብዙ እየተባለ ነው። በእርግጥ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እኚህ ሰው ናቸው። ኦህዴድም የዛሬውን ውሳኔ ያስተላለፈው ለዶክተር አብይ ጠቅላይ ሚኒስትርነት መንገድ ለመጥረግ ይሆን? በኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት የህዝብ አስተያየትና ፐብሊሲቲ ዘርፍ ኃላፊ የሆኑትን አቶ ካሳውን ጉፌን ማብራሪያ ጠይቄያለሁ። ዋናው ጉዳይ ቅድም ያልኩት የአመራር ቡድን የማጠናከር፣ በአመራር ቡድን ሀገር የማዳን፣ ክልል የማዳን፣ የህዝብ አንገብጋቢ የልማትና የመልካም አስተዳደር ጥያቄዎች መመለስ፣ በታድሶ ያስቀመጥናቸው ለህዝቡ ቃል የገባናቸውን ጉዳዮች የመመለስ ጉዳይ ነው። በዚህ ሂደት ውስጥ የኢህአዴግ ሊቀመንበርነት ምርጫ በኦህዴድ አቅራቢነት ብቻ አይደለም የሚሳካው። በእኛ በኩል መስራት የሚገባን የቤት ስራ ሊቀመንበር ለመሆን ብለን ሳይሆን ሀገር ለማዳን የታድሶ ጉዞውን ለማሳካት ብለን የምንሰራቸው ስራዎች አሉ፣ የጀመርናቸው እነሱ እናስቀጥላለን። ስለዚህ ዶክተር አብይን ለሊቀመንበር እጩ አድርጋችሁ ታቀርባላችሁ በኢህአዴግ ጉባኤ ላይ? እሱ ጊዜው ሲደርስ የሚወሰን ነው የሚሆነው። አሁን ላይ ለኢህአዴግ ሊቀመንበርነት ክልል ያቀርበናል ወደዛ የምንወስደው ውሳኔ አይኖርም። አሁን ላይ ዶክተር አብይ የኦህዴድ ሊቀመንበር ሆኖ ተመርጠዋል። የኢህአዴግ ሊቀመንበር የሚመረጥበት አሰራር ስነስርዓት አለው። እሱ በወቅቱ ቦታ ላይ ሲደርስ የሚገለጽ ነው የሚሆነው። ለጊዜው ግን ዶክተር አብይን የኦህዴድ ሊቀመንበር አድርገን የአጠቃላይ የድርጅቱን የፖለቲካና የድርጅት ስራ እንዲመራንን እንዲያስተባብር ነው የተመረጠው። ነገር ግን እርስዎም ገልጸውታል ቀደም ሲል በሀገር አቀፍ ደረጃ ራሱ አመራር እንድናወጣ የሚሉ አገላለጾች ተጠቅመዋል እና በማዕከላዊ ኮሚቴ ስብሰባችሁ ወቅት ወይም በስራ አስፈጻሚ በኦህዴድ ስራ አስፈጻሚ ኮሚቴ ስብሰባ ወቅት እከሌን ለኢህአዴግ ሊቀመንበርነት አቃለው ምርጫው ገና የሚካሄድ ነው፣ አራቱም ፓርቲዎች የሚሳተፉበት እንደሆነ አቃለው፣ 180ዎቹ የኢህአዴግ ጉባኤ ተሳታፊዎች ድምጽ የሚሰጡበት እንደሆነ አቃለው፣ ነገር ግን በእኛ በኩል ከሌን እናቅርብ የሚልስ በአጀንዳነት ቀርቦ አልተወያያችሁም? ዶክተር አብይን ለማቅረብ አልተወሰነም? በእኛ በኩል በኢህአዴግ ምክር ቤት ምርጫ ወቅት የምናቀርበውን ሰው በወቅቱ እናሳውቃለን። አሁን ላይ ከዛ ተቆጥበን በእኛ በኩል ኢህአዴግ ሊቀመንበር ለመሆን አይደለም ሽግሽጉ የተካሄደው በክልል ደረጃ የተጀመረው ለውጥ፣ የለውጥ ግለት፣ የለውጥ እንቅስቃሴ ኦህዴድ የአመራር ኃላፊነት በሚወስድባቸው ቦታዎች ሁሉ እንደ ቡድን ውጤታማ የሆነ ስራ እንዲሰራ ነው የወሰን ነው። በመሰረቱ የጠቅላይ ሚኒስትርነት ቦታ ቢገኝም እንኳን የጠቅላይ ሚኒስትርነት ቦታ ብቻ አይደለም ኦህዴድ የሚይዘው፣ የሚኒስትርነት ቦታም ይይዛል። የአመራር ምደባው የታጠረ አይደለም፣ በሁሉ የአመራር ምደባ ነው። ስዕሉ ሙሉ አድርጎ ማየት ጥሩ ነው። አንድ ቦታ ብቻ መዘን ከውስጡ ጠቅላይ ሚኒስትር ቦታ ክፍት ስለሆነ እዛ ቦታ ላይ ብቻ አይደለም ርብርቡ። ኦህዴድ ተልእኮ የሚወስድባቸው ቦታዎች ላይ ሁሉ የአመራር ቡድኑ ጠንካራ ሆኖ አንዱ አንዱን እየገነባ እንደ ቲም ስራ ሰርቶ ውጤታማ ስራ የሚሰራበት ሁኔታ ነው የተመከረበት። ያ በራሱ መድረክ በራሱ ቦታ ጊዜው ሲደርስ በኦህዴድ በኩል ለኢህአዴግ ሊቀመንበርነት የሚቀርበው ማን ነው የሚለው በይፋ የሚሆን ነው የሚሆነው። አሁን ላይ ግን ማውራት የምንችለው ስለ ኦህዴድ ሊቀመንበር ፖዚሽን ነው ማለት ነው። የማዕከላዊ ኮሚቴ ውሳኔ አቶ ለማን የማውረድና ዶክተር አብይን የማውጣት አለመሆኑንም አቶ ካሳውን ያስረዳሉ። በደንብ አስምረን መናገር የምንፈልገው አቶ ለማ መገርሳ በግምገማ ተገምግሞ አይደለም የወረዱት፣ ወይም ጥሩ ስላልሰሩ በሚል ግምገማ የለንም። እኛ እንደ ብሔራዊ ድርጅት በታድሶ ማግስት ሰፋፊ ለውጦች የተመዘገቡበት ክልል ነው።
ሊቆጠር ሊደሰስ የሚችሉ ለውጦች የተመዘገቡበት ክልል ነው። ሰፋፊ ውጤቶችም አግኝተናል፣ አስመዝግበናል። እነኚህ ለውጦች የበለጠ መጥለቅ እንዲችሉ የአመራር ቡድኑን የማሸጋሸግ ጉዳይ ነው እንጂ ማንንም ከኃላፊነት አላወረንም። የጠያቂነት ጉዳይ ቢሆን ኖሮ ከአመራር ይወርዳል። አሁንም ቢሆን ምክትል ሊቀመንበርና የክልሉ ፕሬዚደንት ሆኖ እንዲቀጥል ነው የተደረገው። ኦህዴድ በክልል ደረጃ የታጠረ ድርጅት አይደለም። በሀገር ደረጃም ተልእኮውን ግዴታው መወጣት ያለበት ድርጅት ነው። ስለዚህ ከዚህ በኋላ ባለው ጊዜ በክልል ደረጃ የተጎናጸፍናቸውን ድሎች ወደ ፌዴራል መንግስትም ጭምር ማበረከት እንድንችል፣ አመራር ማምጣት እንድንችል፣ አመራር ማውጣት እንድንችልም ጭምር የተደረገ ሽግሽግ ነውና በዛ ደረጃ ተገምግሞ እንትን የተባለ አይደለም። ኦህዴድ ምልከታው አመራር ሲያይ ቡድን ነው የሚያየው። ግለሰብ የማምጣት የማውረድ፣ ከፍ የማድረግ ዝቅ የማድረግ ጉዳይ አድርገን አልተመለከት ነው። ሚናን የመወጣት ትውልድ የማሻገር የታድሶ ጉዞን የማሳካት ታሪካዊ ኃላፊነት አለብን በሚል ነው የምናምነው። ይህንን ኃላፊነት ልንወጣ የምንችለው እንደ ቡድን ስንሰራ ነው። የትናንትና ድል ሚስጥር እንደ ቡድን በአመራር አንዱ ወደኋላ አንዱ ፊት ሳይስብ በጋራ ስንንቀሳቀስ ለውጥ እናመጣለን። ስለዚህ አቶ ለማ ራሳቸውም የተቀበሉት የተሳተፉበት ነው ሽግሽጉ እያሉኝ ነው? በትክክል አቶ ለማ በዚህ ጉዳይ ላይ የዚህ ዲዛይነርም ጭምር ነው። አሁንም የለማ የአመራር ቡድን ነው ወደ አመራርነት የመጣው። ዶክተር አብይም ቢሆን እሳቸውም አምነው ሁሉም ማንም ያላሰብ ልዩነት ተሳተፈበት ነው ብሎ መውሰድ ይቻላል። ና ምንም አይነት የአመራር መፈረካከስ ወይም የሀሳብ ልዩነት ያለበት ጉዳይ አይደለም። ከኦህዴድ በተጨማሪ አባል ድርጅቶች የሆኑት የደኢህዴንና ብአዴን ማዕከላዊ ኮሚቴዎችም በስብሰባ ላይ ናቸው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። እስክንድርን ለዘገባው እናመሰግናለን። አምነስቲ ኢንተርናሽናል ያለፈው 2017 ዓመታዊ የሰብአዊ መብቶች ይዞታ ሪፖርቱን አውጥቷል። ቁጥራቸው ወደ 160 በሚጠጋ ሀገሮች የተፈጸሙ የሰብአዊ መብት ረገጣዎችን በዘገበበት ሪፖርቱ እጅግ ከፍተኛ በሆኑ አንዳንድ የዓለም መሪዎች የጥላቻና የፍርሃት የፖለቲካ የተለመደ ሆኗል ብለዋል። የአሜሪካ ድምጽ ሬዲዮ ዘጋቢ ማርያማ ዲያሎ ያጠናቀረችው ዘገባ ዝርዝሩን ቆንጅታዬ ታቀርበዋለች። ላለፉት 60 ገደማ ዓመታት በዓለም ዙሪያ ለሰብአዊ መብት ከበሬታ ሲሟገት የኖረው አምነስቲ ኢንተርናሽናል በዘንድሮ ሪፖርቱ በግብጽ፣ ፊሊፒንስ፣ ቬኔዙዌላ፣ ቻይና፣ ሩሲያና ዩናይትድ ስቴትስ መሪዎች በሚፈጽሟቸው አድራጎቶች በሚሊዮኖች የሚቆጠሩ ህዝቦቻቸው መብቶች ተጥሰዋል ብሏል። የአምነስቲ ኢንተርናሽናል ዋና ዲሬክተር ማርግሬት ሁዋንግ ሲያስረዱ እንዲህ ብለዋል። Openly defied human rights laws. They have called for others to defy those. የሰብአዊ መብት ህጎችን ራሳቸው በግላጭ ጥሳሉ ወይም ሌሎች ሰብአዊ መብቶችን እንዳያከብሩ ቀስቅሰዋል። የፊሊፒንሱን ፕሬዝዳንት ሮድሪጎ ዱርቴቴን በተመለከተ አደንዛዥ እጽ ነጋዴነት የሚጠረጠሩ ሰዎችን ወጣቹ ግደሉ ብለው ህዝቡን ቀስቅሰዋል። አምነስቲ በሪፖርቱ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕንም በኢሚግሬሽን ፖሊሲያቸው፣ የፕሬስ ነጻነትን በመፈታተናቸው፣ ከሴቶች መብት ከበሬታም አኳያ ባሏቸው ሪኮርዶች በተያያዘ ነቅፏቸዋል። ቪኦኤ በአምነስቲ ሪፖርትና ነቀፌታ ዙሪያ ከዋይት ሀውስና ከዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አስተያየት ጠይቋል፣ ለጊዜው አላገኘም። የአምነስቲ ዋና ስራ አስኪያጅ ማርግሬት ሁዋንግ ከሁሉም ሰቅጣጩ በዓለም አቀፍ መንግስታዊ ያልሆኑ የስነ ተዋልዶ ጤና ላይ የሚሰሩ ድርጅቶች ላይ የወሰዱት እርምጃ ነው ብለዋል። One of the most egregious examples is his adoption of the global gag rule. So organizations that have long offered ለረጅም ጊዜ ጽንስ ማቋረጥና ሌሎችም የስነ ተዋልዶ ጤና ጉዳዮችን በተመለከተ የማማከርና የመረጃ አገልግሎት ሲሰጡ የቆዩ ድርጅቶች ለታካሚዎቻቸው ስለ ጽንስ ማቋረጥ ከማማከር ወይም ከዩናይትድ ስቴትስ መንግስት ገንዘብ ከማግኘት አንዱን እንዲመርጡ አድርገዋቸዋል። የሜክሲኮ ሲቲ ፖሊሲ ተብሎ የሚታወቀውና የጽንስ ማቋረጥ ምክር አገልግሎት በሚሰጡ አብዛኞቹ ዓለም አቀፍ ድርጅቶች ላይ ከዩናይትድ ስቴትስ መንግስት ገንዘብ እንዳያገኙ የተጣለው የገዳ ፖሊሲ እንደ አውሮፓውያን አቆጣጠር ከ1984 ዓመተ ምህረት ጀምሮ አንዴ ሲጸና አንዴ ሲነሳ ቆይቷል። በፕሬዝዳንት ትራምፕ አስተዳደር የተጠቀሱትን አገልግሎቶች በሚሰጡ ድርጅቶች ላይ በጠቅላላ የገዳ ፖሊሲው እንዲጸና ነው የተደረገው።
በ2017 የመናገር ነጻነት ላይ ጥቃት መፈጸሙን ያወሳው ሪፖርቱ ቀንደኞቹ ግብጽ፣ ቻይና እና ቱርክ መሆናቸውን አብስቷል። ቪኦኤ ዩናይትድ ስቴትስ የሚገኙ የነዚህን ሀገሮች ኤምባሲዎች አስተያየት ጠይቋል። ለጊዜው መልስ አላገኘም። ተከታዩ ዘገባ ወደ አውሮፓ ያሸጋግረናል። በጀርመን ነዋሪ የሆኑ ኢትዮጵያውያን ዛሬ በዋና ከተማዋ ውስጥ ከጠዋቱ 4 ሰዓት አንስተው ሰላማዊ ሰልፍ ማድረጋቸውን ከአስተባባሪዎቹ አንዱ ለአሜሪካ ድምፅ ገልጠዋል። ከተለያዩ የጀርመን ከተሞች የተሰባሰቡትን ሰልፈኞች ያስተባበሩት እዚያው የሚገኙት የፖለቲካ ፓርቲዎች፣ ሲቪክ ማህበራትና የሃይማኖት መሪዎች መሆናቸውንም ጠቁመዋል። አዲሱ አበበ ነው ማምሻውን ያነጋገራቸው። አፈወርቅ ተፈራ ከሰልፉ አስተባባሪዎች አንዱ ናቸው። ዓላማውን ሲያስረዱ የስልጣን ላይ ያለው የኢትዮጵያ መንግስት ሰብአዊ መብትን የሚጥስና በህዝብ ላይም ግድያን የሚፈጽም በመሆኑ ያን ለመቃወም የኢትዮጵያ መንግስትና አጋሮች ናቸው ላሏቸውም መስሪያ ቤቶች ለማሳወቅ ነው ብለዋል። ዓላማውን እንደሚከተለው ጨምረው ይናገራሉ። ይህንን ሽብርና ጥቃት በአስቸኳይ እንዲያቆም ጠይቀናል። ሌሎቹ መንግስታት በዚህ መንግስት ላይ ተጽዕኖዎችን እንዲያሳድሩ አሳስበናል። በአለፈው ዓመት የኢትዮጵያ መንግስትና የአውሮፓ ህብረት የስደተኞችን አስገድዶ ለመመለስ ስምምነት ተስማምቶ ነበረ እና እኛም ይህን ስምምነት አውግዘን ጄኔቫ ኮንቬንሽን አርቲክል 33 እንዲከበር ጠይቀናል። በቅርቡ የታወጀውን የጊዜያዊ አዋጅ በአስቸኳይ እንዲነሳና መንግስት ለውይይት ለድርድርና በተለይም የህዝቡን ጥያቄዎች እንዲመልስ ከዛም በተጨማሪ ከተቃዋሚ ኃይሎች ጋር በጠረጴዛ ዙሪያ ተቀምጦ የኢትዮጵያን ህዝብ ጥያቄዎች መፍትሄ በመፈለግ ወደ ሰላማዊና ዲሞክራሲያዊ ሽግግር እንዲመጣ አሳስበናል። የተሰለፍነው ወደ 1000 እንሆናለን ያሉት አስተባባሪው ወደ ተለያዩ የጀርመን ዋና ዋና መንግስታዊና ዓለም አቀፍ መስሪያ ቤቶች ወይም ድርጅቶች በመዘዋወር ጥያቄዎቻቸውን እንዳቀረቡ ተናግረዋል። የሄዱባቸውንና አቤቱታቸውን ያሰሙባቸውን ድርጅቶች መስሪያ ቤቶች እንደሚከተለው ይገልጣሉ። ለውጭ ጉዳይ መስሪያ ቤቱ የተዘጋጀ አቤቱታ ደብዳቤ ሰጥተን በሌሎችም የበርሊን ዋና ዋና አደባባዮች ላይ በተለይም በአውሮፓ ኮሚሽን ፊት ለፊት፣ በአሜሪካን ኤምባሲ ፊት ለፊት፣ በእንግሊዝ እና በፈረንሳይ ኤምባሲ ፊት ለፊት አልፈን ወደ ጀርመን ቻንስለር ቢሮ ሄደናል። ሰልፈኛው በተለይ ለጀርመን ውጭ ጉዳይ መስሪያ ቤት ያቀረቡትን ደብዳቤ የምስራቅ አፍሪካ ዴስክ ወይም ኃላፊው እንደተቀበሏቸው እና በቅርቡም መልስ እንደሚሰጧቸው ነግረውኛል። አድማጮች፣ ለዚህ የተቃውሞ ሰልፍ ከኢትዮጵያ ኤምባሲ በኩል መልስ ለማግኘት ያደረግነው የስልክ ጥሪ ስልኩን የሚያነሳ ባለመኖሩ አልቀናንም። እንዳገኘን እናቀርባለን። አዲሱን ለዘገባው እናመሰግናለን። በኬንያ ባሉ የስደተኞች ካምፕ ውስጥ የሚኖሩ ስደተኞች የዓለም ምግብ ፕሮግራም ምግብ እርዳታ በመቀነሱ ለረሃብ መጋለጣቸውን ተናገሩ። በሰሜን ምዕራብ ኬንያ በሚገኘው የካኩማ ስደተኞች ካምፕ ለ12 ዓመት የኖሩ የአምስት ልጆች አባት እርዳታው በመቀነሱ ቤተሰባቸው መጎዳቱን ተናግረዋል። በካምፑ ያሉ ስደተኞች በችግሩ ላይ መሆናቸውን ያስረዳሉ። የዓለም የምግብ ፕሮግራም በበኩሉ ችግሩ እርዳታ ገንዘብ በመቀነሱ የተከሰተ መሆኑን ገልጸዋል። የዓለም የምግብ ፕሮግራም ኬንያ ቅርንጫፍ ቃል አቀባይ ማርቲን ካሜሪ የምግብ እጥረቱ የተከሰተው ድርጅታቸው በቂ ፈንድ ባለማግኘቱ እንደሆነ ገልጸው በኬንያ ያሉ ስደተኞችን ለመደጎም የዓለም የምግብ ፕሮግራም የጠየቀው 28 ሚሊዮን ዶላር ካልተገኘ ችግሩ ከዚህም የከፋ ሊሆን እንደሚችል አስጠንቅቀዋል። ዝርዝሩን ከገልሞ ዳዊት እንስማ። በኬንያ ደዳብና ካኩማ በሚባሉ የስደተኞች ካምፕ ነዋሪዎች ይደረግላቸው የነበረው የምግብ እርዳታ በከፊል በመቀነሱ ተገራሉ። ከስድስት ወር በበለጠ ጊዜ ስደተኛው በከፍተኛ የምግብ እጥረት በጣም እየተሰቃየን ነው። ሁለተኛ ደግሞ ካምቡ ይዘጋል እያሉ ሰዎች ስትረስ ውስጥ ገብተናል። ሶስተኛ ደግሞ የውሃ እጥረትን በዚህ ሙቀቱ የምታየው ያለንበት ስፍራ ሙቀቱ በጣም ከፍተኛ ነው። በዚህ ላይ የውሃ እጥረት አለ። በጣም በከፍተኛ ችግር ላይ ነው የምንገኘው።
የምግብ እርዳታ ጥረቱ በደዳብ ካምፕ ብቻ አይደለም የተከሰተው። በሰሜን ምዕራብ ኬንያ በሚገኘው ይካኩማ ስደተኞች ነዋሪዎችም በተመሳሳይ መልኩ እየተቸገሩ ነው ይላሉ። ስማቸው እንዳይጠቀስ የጠየቁ አንድ በካኩማ ስደተኞች ካምፕ ለ13 ዓመት የኖሩ የአምስት ልጆች አባት በእርዳታ መልክ የሚሰጠው ምግብ በመቀነሱ ቤተሰባቸው መደጎም እንዳልቻሉ ገልጸው ህይወት ለስደተኞች አስቸጋሪ የሆነ መምጣቱን ይናገራሉ። ባንዲ ካምፕ በቃታችን ጋር ጋራም ባይ ኡልፋታ ዳይቸው ወንቲያ ከድራጉ ተመከነም ተኮለጅሩ ለካምፑ ነዋሪ እርዳታ እየተሰጠው ያለው መንገድ በጣም አስቸጋሪ ነው። እንደ በፊቱ ሙሉ እርዳታ እየተሰጠን አይደለም። እየተሰጠ ያለው ራሱ ለይስሙላ እንጂ ምንም እየሰጡን አይደለም። ስደተኛውንማ በጣም ነው የሚጎዳው። በጣም ተመልከት፣ አሁን አስብ፣ ምንም ድጋፍ የሌለው ሰው እነሱ አሁን በሚሰጡት 2 ኪሎ እርዳታ ወሩ ሙሉ ይኖራል ማለት ነው። በጣም ከባድ ነው። ያው ሰው ግን ተቸግሮም ይኖራል። በቃ ልክ እንደ ተጣለ ሰው ነው በካምፕ ውስጥ እየኖርን ያለ ነው። የኬንያ ህግ በስደተኞች መጠለያ የሚኖሩ ስደተኞች ከካምፕ ወጥተው በማንኛውም ስራ እንዳይሰማሩ የሚያግድ ሲሆን በሀገሪቱ ባሉ የስደተኞች መጠለያዎች ላሉ ስደተኞች የተባበሩት መንግስታት የስደተኞች ጉዳይ UNHCR ከዓለም የምግብ ፕሮግራም ጋር ለስደተኞች የምግብ እርዳታ ያደርጋል። ሆኖም ከባለፈው ኦክቶበር 2017 አንስተው ድርጅቱ በኬንያ ያሉ ስደተኞችን በምግብ እርዳታ ለመደጎም የጠየቀው 28 ሚሊዮን ዶላር የስድስት ወር በጀት ከለጋሾች ባለመገኘቱ ለስደተኞች ያቀርበ የነበረውን የምግብ እርዳታ 30 በመቶ ቀንሷል። በተባበሩት መንግስታት ድርጅት የስደተኞች ጉዳይ ቢሮ ኃላፊ ፊሊፖ ግራንዲ ባለፈው ዲሰምበር አጋማሽ በኬንያ የሚገኙ የስደተኞች ካምፕን በጎበኙ ጊዜ የምግብ እርዳታ እጥረቱ አሳሳቢ መሆኑን አንስተዋል። And I want to make a strong appeal here for more humanitarian assistance. Scarcity of food, WFP is here with us. ተጨማሪ ሰብአዊ ድጋፍ እንዲደረግ እዚህ ጋር ማንሳት ፈልጋለሁ። የምግብ እጥረትን በማስመልከት እዚህ የዓለም ምግብ ፕሮግራም ከኛ ጋር ነው ያሉት። ምግብ በጣም ወሳኝ ነገር ነው። አይናችንን በርግጥ ዘላቂ መፍትሄ ማለትም ደዳብን መልሶ ማልማት ላይ ብናደርግም እንደ ደዳብ ያሉ ቦታዎች የሰብአዊ እርዳታ እንደሚያስፈልጋቸው መዘንጋት የለብንም መቼም። የምግብ እጥረቱ የተከሰተው በዓለም ዙሪያ የተረጂዎች ቁጥር በማሻቀቡ እንደሆነ የዓለም የምግብ ፕሮግራም ያስቀምጣል። ማርቲን ካሪሚ የድርጅቱ ኬንያ ቅርንጫፍ ቃል አቀባይ ድርጅታቸው ከስደተኞች የምግብ እርዳታውን ለመቀነስ የተገደደው በተያዘው 6 ወር ቀደም ስደተኞችን ለመደጎም የተጠየቀው 28.5 ሚሊዮን ዶላር እርዳታ ባለመገኘቱ መሆኑን ለአሜሪካ ድምጽ ገልጿል። የዓለም የምግብ ፕሮግራም ጥሪውን ካቀረበ ወዲህ ከለጋሾች ድጋፍ ቢያገኝም የተፈለገው መጠን ግን አይደለም። ስለዚህም ድርጅቱ ለስደተኞች የምግብ እርዳታ ማሻሻል እንደማይችልም ያስቀምጣሉ። ሚስተር ካሪሚ አክለው ለስድስት ወር የተጠየቀው 28 ሚሊዮን ዶላር ድጋፍ ካልተገኘ ኬንያ ባሉ የስደተኞች ካምፕ ውስጥ የሚኖሩ ከ400,000 በላይ ስደተኞች የምግብ እርዳታ ችግር ከዚህም ሊባባስ እንደሚችል ገልጿል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ቢሮ ቅርንጫፍ አሃዝ እንደሚያሳየው በኬንያ ከ450,000 በላይ ስደተኞች ይገኛሉ። ከነዚህም ኢትዮጵያውያን ስደተኞች ከ27,800 በላይ ሲሆኑ ብዙዎቹም በሁለቱ የኬንያ ስደተኞች ካምፕ ውስጥ ይኖራሉ። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ። ገልሞን ለዘገባው እናመሰግናለን። አሁን ደግሞ ከናይሮቢ ወዲህ በቀጥታ ወደ ዋሽንግተን ዲሲ መልሰናል። ተከታዩ ዘገባ የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ባለፉት 10 ዓመታት ውስጥ በትምህርት ቤቶች ውስጥ በተከፈቱ ተኩሶች ልጆቻቸው የሞቱባቸው ወላጆችን ለግድያ የአይን እማኝ የሆኑ ተማሪዎችና አስተማሪዎች ጨምሮ በትላንትናው ዕለት አግኝተው አነጋግረዋል። ትላንት በዋይት ሀውስ የተካሄደው ይህ ስብሰባ የተማሪዎች ደህንነት እንዴት ሊጠበቅ እንደሚችል ትኩረት የሰጠም ነበር። ዝላቲካ ሆክ ያጠናቀረችውን የዚህን ዘገባ ዝርዝር ትዝታ ብላቸው ይዛ ቀርባለች። ፕሬዚደንት ትራምፕ፣ ምክትል ፕሬዚደንት ማይክ ፔንስ እና የትምህርት ሚኒስትሯ ቤትሲ ዲቮስ ባለፈው ሳምንት ፍሎሪዳ ክፍለ ሀገር በሚገኘው የሁለተኛ ደረጃ ትምህርት ቤት ውስጥ ተኩስ ተከፍቶ ጓደኞቻቸው አንዳንዶቹም እህት ወንድሞቻቸውን ያጡ ወጣቶችን መሪር ሐዘንና ቁጣ የቀላቀለ እማኝነት ነው የሰሙት። I lost a best friend who's practically a brother and I'm here to use my voice. እንደ ወንድሜ የሆነ የቅርብ ጓደኛዬ ነው ያጣሁት። እሱ ሊናገር ስለማይችል ስለ እርሱ ድምጼን ለማሰማት ነው እዚህ ያለሁት። This is not just Parkland anymore. This is America. This is every student in every city. ይሄ ግድያ በእኛ ትምህርት ቤት በፓርክላንድ ብቻ አይደለም የተፈጸመው። ይሄ የአሜሪካ ችግር ነው። በእያንዳንዱ ከተማ ያለ ተማሪ ህይወት ነው ስጋት የተጋረጠበት።
በተለያዩ ግዚያት ትምርት ቤቶች ውስጥ በተከፈቱ ተኩሶች ልጆቻቸው ሰለባ የሆኑ ወላጆችም እንደ አውሮፓ አቆጣጠር በ1999 ዓመተ ምህረት ከተከሰተው የኮለምባይን ሁለተኛ ደረጃ ትምርት ቤት ተኩስ ወዲህ መንግስት ምንም መፍትሄ እንዳልሰጠ ተናግረዋል። ከዚያ ከመጀመሪያው ተኩስ ወዲህ ከአምስት ዓመት በፊት ደግሞ ከነትከት ክፍለ ሀገር ውስጥ አብዛኞቹ እድሜያቸው 6 እና 7 ዓመት የሆነ ከ20 በላይ ልጆች በአንድ ቀን ማለቃቸው ይታወሳል። 19 years ago I went through what some of the folks here ከ19 ዓመት በፊት አሁን እዚህ በመናቸው ወላጆች ላይ የደረሰው ከባድና መሪህ ራዘን እኔም ላይ ደረሰ። ምክንያቱም ውባሉጄ ሬቸል ተገደለች። And after Sandy Hook they said ከሳንዲ ሁክ ያንደኛ ደረጃ ተማሪዎች ግድያ ወዲህ አይደገምም ነበር የተባልነው። እንደምናየው ግን እነሆ ከአምስት ዓመት በኋላም ለውጥ የለም። የስብሰባው ተካፋዮች የልጆችን በትምህርት ቤቶች ውስጥ ፍጅት ለማስቆም የተለያዩ ሐሳቦችን ለምሳሌ የአእምሮ በሽታ ላለባቸው ተማሪዎች የተለየ ጥንቃቄ፣ ለትምህርት ቤት ደህንነት የተለየ ጥበቃ፣ ጠበቅ ያለ የጠመንጃ ባለቤት መሆን ቁጥጥር እንዲኖር ጥሪ አቅርበዋል። ፕሬዝደንት ትራምፕ ሁሉም ሐሳቦች ተቀባይነት እንደሚያገኙ ጠቁሞ በተማሪዎችና ወላጆች ተቀባይነት ያላገኘ አስተማሪዎችን ማስተጠቅ የሚል ሐሳብ አቅርበዋል። So we'll be doing the background checks, we'll be doing a lot of different things. ስለዚህ ታሪካቸው እንዲመረመር እናደርጋለን፣ የተለያዩ ነገሮችን እናደርጋለን፣ እነዚህን የመሳሰሉ ሐሳቦችንም እንመለከታለን። ፕሬዝደንት ትራምፕ በተጨማሪም ከክፍለ ሀገሮቹ አስተዳደሮች ጋር በሚመጣው ሳምንት እንደሚገናኙ ገልጸዋል። አድማጮች የምትከታተሉት በ22 እና በ25 ሜትር ባንዶች ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። የስቱዲዮ ሰዓታችን በኢትዮጵያ የሰዓት አቆጣጠር አሁን ከምሽቱ 3 ሰዓት ከ33 መሆኑን ያመለክታል። ዋና ዋናውን ርዕሰ ዜና ካዳነች ፍሳዬ። በኢትዮጵያ ሶማሌ ክልል ከ1500 በላይ የሚሆኑ እስረኞች እንደተፈቱ አቶ መሐመድ ቢል ሐሰን የኢትዮጵያ ሶማሌ ክልል ፕሬዝዳንት የሚዲያ ማካሪና የወጣቶች ቢሮ ኃላፊ አስታውቀዋል። መንግስት ተቃውሞን ለመቅታት ሲል ያስቸኳይ ጊዜ አስተዳደር ካወጀ ቀናት ካለፉ በኋላ ነው እስረኞቹ የተፈቱት። የኢህአዴግ መንግስትና የመከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት ከዙዋይና ከቃልቲ ማረሚያ ቤቶች መለቀቃቸው ታወቀ። የተባበሩት መንግስታት ድርጅት የስደተኞች መስሪያ ቤት ሊቢያ ውስጥ የሚገኙና ለከፍተኛ አደጋ የተጋለጡ ያላቸውን ከ1000 በላይ ስደተኞችን ማስወጣት መቻሉን አስታወቀ። ዘመቻው የተጀመረው ባለፈው ህዳር ሲሆን በሶስት ወራት ጊዜ ውስጥ መሆኑ ነው ያን ያክል ስደተኞች ሊወጡ የቻሉት። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በመሳሪያ ቁጥጥር ላይ ያላቸውን አቋም ዛሬ አስተካክለዋል። በትምህርት ቤቶች የገፍ ግድያን ለመከላከል ሲሉ አስተማሪዎች መሳሪያ ይታጠቁ ሲል በሚገባ የሰለጠኑ 20 ከመቶ የሚሆኑ አስተማሪዎችን ማለቴ ነው ብለዋል። አምነስቲ ኢንተርናሽናል የተባለው ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ያወጣው ዓመታዊ ዘገባ ወደ 160 በሚጠጉ ሀገሮች ተፈጸመ ያለውን የሰብአዊ መብት ረገጣ አስፍሯል። ያለፈው 2017 ዓመት በዓለም ደረጃ አንዳንድ እጅግ ሀያል የሆኑ መሪዎች እንዲዘወተር ያደረጉት የጥላቻና የፍርሃት ፖለቲካ ተንጸባርቆበታል ይላል ዘገባው። አድማጮች የምትከታተሉት በ22 እና በ25 ሜትር ባንዶች ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ ስቱዲዮ 14 በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። የምናስተናግዳችሁ አሉላ ከበደና አዳኝ ፍስሐየንን። ሁለተኛውን አጋማሽ ስርጭታችንን በርዕሰ ወሬዎቹ ጀምረናል። ቀዳሚው ወደ ቀዳሚው ዘገባ እንወስዳችኋለን።
የኢህአደግ ስራ አስፈጻሚ እስረኞችን መፍታትን አስመልክቶ ባስተላለፈው ውሳኔ መሰረት የተለያዩ እስረኞች እየተፈቱ መሆኑ ይታወቃል። ከሰኞ ጀምሮ እስከ ተቀጠሉት አብዛኞቹ የወልቃይት ማንነት መፍትሄ አፈላላጊ ኮሚቴ አባላት ከእስር የተለቀቁ መሆናቸው ታውቋል። የህወሓት ታጋይና ጡረታ እስከሚወጡበት ጊዜ እስከ 2005 ዓ.ም የመከላከያ ሰራዊት አባል የነበሩት ኮሎኔል ደመቀ ዘውዱ የወልቃይት ኮሚቴ አመራር አባል የነበሩ ሲሆን በዚህ ሂደት ሰኞ ዕለት ከተፈቱ እስረኛ አንዱ ናቸው። በትላንትናው ምሽት የቃለ ምልልሳቸውን የመጀመሪያ ክፍል አሰምተናችሁ ነበረ። ያነጋገረቻቸው ጽዮን ግርማ ስትሆን ሲታሰሩ ከአሸባሪ ድርጅቶች ጋር ግንኙነት አላቸው በሚል በደህንነት መስሪያ ቤትና በጸረ ሽብር ግብረ ኃይል የተሰጠው መግለጫ ትክክለኛ አይደለም ሲሉ ከሚያስተባብሉበት የዛሬው ቃለ ምልልስ ይቀጥላል። ይህኛ ህገ መንግስታዊ ጥያቄ ነው። እኛ ኤርትራ ሄድናም ኤርትራ እንዴት እኔ ለዚህ ስርዓት ታግዬ በስርዓት ምሬ እንዴት እንደዚህ አይሆናል? ለምን አማራው ለጠየቀ የሚል ካልሆነ እኔ አሸባሪ የሚባልም ኤርትራ የሚባልም እኔ ራሴም አልቀበለውም። አሁን ቢሆንም አሁን ራሱ አሰሬም ቢሆን እነዚህንን አላማ የሚከተሉ ሰዎች እኔም አልደግፈውም። ስለዚህ እውነቱ ህገ መንግስቱ ብቻና ብቻ ነው ነው እኔ። በዚህ በተረፈ ግን የተባለውን የስም ማጥፋት በእኔ ባይደርስ በሌሎች የሚደረስ ሊኖር ስለሚችል ይሄ ፍጹም ውሸት ነው። ምክስ የተማሪ አይቻለው። እኔ አሸባሪ የሚያሰኝ ነገር የቀረበ ማስረጃ አላየሁም እና እውነቱ ይሄ ነው። እርስዎ ከታሰሩ በኋላ እንግዲህ በጎንደር ተቃውሞ ተቀስቅሷል። ብዙ ሰዎች ህይወታቸው አልፏል። ንብረት ተቃጥሏል። እስካሁንም ድረስ ወደ አላባራ ተቃውሞ ሄዷል። ሰዎች ታስረዋል። የተሰደዱም ሰዎች አሉ እና አሁን ተመልሶ ወደ መፈታት ቢመጣም ይሄ ነገር ተፈጥሯል እና ይሄ ጥያቄ ተመልሷል ይላሉ? ጥያቄው አሁንም አብሮኝ አለ ይላሉ ወይስ ሀሳቦትን ቀይረዋል? እንዴት ሀሳብ ቀይራለሁ? እኔ እኮ የህገ መንግስታዊ ጥያቄ በሰላም ነው የጠየቁት። አሁንም መንግስት ይመልሰዋል ብዬ ነው ግምት ነው ደግሞ። ስለዚህ አልተመለሰም። እንዴት ይመለሳል? በምን መልክ ተመለሰ? እኛ እኮ ፌዴሬሽን ምክር ቤት የወልቃይት ጥያቄ ህገ መንግስታዊ መብት ጥያቄ ነው፣ ተቀብለናል። የትግራይ መንግስት ደግሞ መልስ መስጠት አለበት መጀመሪያ ብሎ ደብዳቤ ሰጥቶናል። ደብዳቤ በእጃችን ይገኛል። ስለዚህ እኛ የትግራይ መንግስት አንዳንዴ መልስ ሲሰጡ የሚሰሙ ባለስልጣኖች በህገ መንግስቱ መሰረት እኛን አልተጠየቅንም ነው የሚሉት። እኛ ግን ከዞን ጀምረን ክልሉም ጠይቀናል። የወልቃይት ማንነት ጥያቄ የትግራይ ማንነት ተሰጥቶት ያደረ ስለሆነ የአማራ ማንነት አያስፈልገውም ሲሉን እኛም ቅሬታ ይዘን ወደ ፌዴሬሽን ምክር ቤት ሄድን። ፌዴሬሽን ምክር ቤት ደግሞ ከዚያ ቀጥሎ ነው ይህን መልስ የሰጠን። ስለዚህ አሁን እንደተመለሰ በዚህ መካከል እያለ ነው ይህ ነገር የተነሳና አሁን አልተመለሰም። ስለዚህ እኛ ጥያቄው የህዝብ ጥያቄ ነው። ተመልሷል ካለ ህዝቡ ነው የሚያውቀው እንጂ አሁን ተመለሰ አልተመለሰ፣ በእኔ በግሌ ግን አልተመለሰም ጥያቄው። ስለዚህ በሂደት እያለ ነው ይህ ነገር የተፈጠረውና ጥያቄው በሂደት መቆም ያለ እንጂ መልስ አልተሰጠም። ስለዚህ መንግስት ደግሞ መልስ ይሰጥበት ይሆናል ብዬ ነው የምገምተው። ማለት እንግዲህ መንግስት እስረኞችን ሲፈታ፣ ክሳቸውን ሲያቋርጥ፣ በይቅርታም ሲለቅ የፖለቲካ ምህዳሩን ለማስፋት የሚል ነገር አስቀምጧል። ይሄ የፖለቲካ ምህዳር መስፋት ካለና ይህንን ጥያቄ የማንሳት እድሉ ካላችሁ፣ በኢትዮጵያ ደግሞ ከአማራ ማንነት ጥያቄው ካነሳችሁት ከወልቃይት ጥያቄው በላይ በኢትዮጵያ በርካታ የፖለቲካ ጥያቄዎች ተፈጥረዋል። በእርሶ በኩል ወይም ደግሞ እርሶ ኮሚቴ በሆኑበት በወቅቱ ባነሳችሁት የወልቃይት የአማራ ማንነት ጥያቄ በኩል ይህን ጥያቄ ሰፋ ወዳለ የፖለቲካ ጥያቄ የመውሰድ ሀሳብ ይኖራችኋል ወይስ አሁንም በዛው የአማራ ማንነት ወይም የብሔር ጥያቄ ላይ ትገደባላችሁ? መጀመሪያ የፖለቲካ ጥያቄ የለንም። በመንግስቱን አምነን መንግስቱን መጀመሪያ ማምነን በህግ መሰረት በህገ መንግስት የተቀመጠ መብቶች እንዲሰጡን አዲስ መብት አዲስ ማንነት ሳይሆን የጠየቁ የነበረ ማንነታችን ወደ ነበረ ማህበረሰብ እንድንመለስ መንግስት ባስቀመጠው መስፈሪያ መሰረት የአማራዎች ነን ብለን የጠየቅነው። ስለዚህ የፖለቲካ ጥያቄ አልነበረም ከመጀመሪያውም። እንግዲህ መንግስትም ማንነት ጥያቄ እኛ አልከለከልንም፣ መጠየቅ ይቻላል በየትኛውም ጊዜ ብሎ ስለሚሆንም እኛም ይህንን ስለዚህ ይሄ ነው ያለው። ተቃዋሚም አይደለሁም። ይህ ማህበረሰብ ጥያቄ ነው ጠይቃለሁ። እንግዲህ እንደነገሩኝ እርስዎ በቲፒኤልኤፍ ውስጥም ነበሩ፣ በመከላከያ ውስጥም ነበሩ፣ ከገዢው ፓርቲ ስርዓት ጋር አካል ነበሩ ጡረታ እስከሚወጡበት ጊዜ ድረስ። አሁን ደግሞ ታስረው ወጥተዋል። በዚህ ሂደት ውስጥ የህዝብ ጥያቄዎች ደግሞ አሉ። በሀገሪቱ እስር ቤት ውስጥ ሆነው ከእስረኞች ጋር ባደረጓቸው ውይይቶች ወይም ደግሞ ከወጡ በኋላ ባለ ሁኔታ ይህንን የህዝብ ጥያቄ የማየት የመመልከት የማዳመጥ እድል ተፈጥሮሎት ይሆን?
እንግዲህ በአገሪቱ ያለው መንግስት በሚዲያም ሁሉም ለመሰማው ነው። እኔ ያለኝ አስተያየት መንግስት አጠቃላይ የኢትዮጵያ ምሁራንም ተቃዋሚ ፖለቲከኞች የሚባሉ የሚናገሩ ብዙ አለ። መንግስት ጆሮም አይኑም ሮጥ እነሱ የሚናገሩት ነገር ያዳምጥ ጥሩ ነው። ስለዚህ በመወያየት ነው እንጂ አንድ አቅጣጫ አይነት ሀቀኛና ትክክለኛ ማለት አይገባም። ስለዚህ መንግስትም ይሄ እንደ ግል የሚመክረው የሀገር ምሁራን የሚባሉ ሰዎች እየተናገሩ ነው። አሁን ባለው እንዴት መፈታት እንደሚገባው ለመንግስትም ይህንን ግምት አስገብቶ መንግስትም የግል ጉዳይ ሳይሆን የሀገር ጉዳይ ስለሆነ ይህን ጉዳይ እንዲፈታ በዚህ መልኩ መሄድ አለበት ብሎ ምክር እየሰጡ ነው። የእነዚህ ምክር መንግስት ቢሰማ የተሻለ ነገር ይመጣ ይችላል ብዬ አስባለሁ። የእስር ቤት ቆይታው ምን ይመስል ነበር? ኮሎኔል ደመቀ ጎንደር ነው የታሰሩት እና እስር ቤት የነበሩት ቆይታ አያያዙት ምን ይመስል ነበር? ጎንደር የነበርኩበት በእርግጥ ምንም ሰብአዊ መብቴን አልተነካም። በመጀመሪያው አንዳንድ ችግሮች ነበሩ። ወደ ፍርድ ቤት አመልክቼም ያው መስተካከያ ተወስዷል። እንደ ሌሎች እስረኞች በእርግጥ እኩል አልነበረም። ለብቻዬ ክላስ ነበር፣ ሙሉው ለብቻዬ ነው። ይሁን እንጂ ብዙም አልተቃወምኩትም። ብዙም ችግር ደረሰብኝ ምለው ነገር የለም እና ጥሩ ነው የነበረ ብዬ ነው በአጠቃላይ መስሎ ማረሚያ ቤትም ጥሩ ነው። ከእስር ከተለቀቁ በኋላ እንግዲህ እኛም ለመጀመሪያ ጊዜ ልናግሮት ስንሞክርና እስካሁን ድረስ በርካታ ሰዎች ቤት መኖሪያ ቤቶት እየመጡ እንደሚጎበኙት እየሰማን ነው። በማህበራዊ ሚዲያም ላይ የሚለጠፉ ፎቶግራፎችን እናያለን። ከመታሰሮ በፊት የነበረውን ሁኔታ ያውቃሉና ሲፈቱ ይሄን ሁሉ ሰው መጥቶ ሲያዩ ምን ተሰማዎት? ምን አሉ? እጅግ በጣም ደስ ብሎኛል። ይህ ይመስለኝ ግን እንግዲህ ሁሉም ያደርግ እግዚአብሔር ነው። ደግሞ ህዝቡ በእግዚአብሔር ፍቃድ ወደ አንድ እየመጣ ያለ ይመስለኛል። እኔ ያስኩት ጥያቄ የህዝቡ ጥያቄ ይመስለኛል። ከዚያም ይነሳ ህዝቡን የራሱ ብሶት ያለው መሆኑን ነው እኔም መልእክት የሚሰጠኝ ማለት ነው። ስለዚህ መንግስት ይህን ጉዳይ አይቶ ሁለተኛ የህዝቡን ጥያቄ የትኛው ነው ብሎ ለይቶ መፍትሄ ቢሰጥ የተሻለ ነው። አለበለዚያ እውነትን በማድረስ ነው ጥሩ ነገር ይመጣል ብዬ አልገምትም። ስለዚህ መንግስትም ሰፊ ሆኖ እውነትን ተከትሎ ህገ መንግስትን ተከትሎ ህዝብ የሚያረጋጋ ነገር መልስ የሚሰጥ ነገር ቢሰጥ ጥሩ ነው። እኔ አሁን በግል ለወደደ አይደለም። እኔ ያነሳው ጥያቄ ግን እውነትም የአማራ ህዝብን ጥያቄ የሚያነሳ ይመስለኛል። የአማራ ልብን የሚቆረኩል ይመስለኛል እና ከዚህ ተነስቶ ይህን ህዝብ ለመደገፍ ተነስቷል። በዚያን ጊዜ ደግሞ ህይወቱን ከፍሏል እኔን ለማስወጣት። አሁንም ቢሆን ህዝቡ ስነ ልቦናም ከኔ ጋር አለ። መንግስት በቅን ልቦና አይቶ ይህንን የተሻለ ነገር ብንሰራ መበጣጠል ቀርቶ በእውነት ህገ መንግስቱን ተከትሎ ብንሄድ በዚህ ሀገር ለዚህ ህዝብ ጥሩ ነገር ይሰራል ብዬ እገምታለሁ። አለበለዚያ በአደባባይ ሌላ እንደው በእርሶ በኩል አማራ የሚለው 25 ዓመቱ አማራ ከበፊቱም ኢትዮጵያ አንድነት ይወዳል ይፈልጋል። ነገር ግን በአሁኑ ባለው ሰዓት አማራ አንድነት ሲል አማራ እንደ ድሮ ስርዓት ናፋቂ እንደ ትምክተኛ ሲሰበር ነበር በአንዳንዶቹ። ነገር ግን አሁን አማራውን አማራ ብሎ በብሔርነት ሀሳቡን ሲያንጸባረቅ ግን ብዙዎችን የሚያደረገው ይመስለኛል። ለዚህ አማራ በ25 ዓመቱ መፍቻ ቁልፍ ያገኘ ይመስለኛል። አሁንም ቢሆን እኛ አማራዎች ምን ያለን ጉዳት ብዙዎች ናቸው። አሁን እኔ መዘርዘር አልችልም። እኔ በተወለድኩበት አካባቢ እንኳ ብዙ ነገር ምፈጅ ተፈጽሟል። አሁንም ህገ መንግስት ተጥሶ አንፈልግ የግድ የትግራይ ማንነት ተቀበሉ እየተባለ ነው ህዝቡ። ይሄ ራሱ በቂ ነው። በሌሎች የአማራ ክልሎች የዚህን አይነት የተለያዩ መልካቸው ሊቀየር ይችላል እንጂ የተለያዩ ጉዳቶች ደርሶበታል ህዝቡ። ለውጥ ሲጠይቅ እንዳይጠይቅ የታፈነ የታሰረ ነው። ያንን በመጠየቃቸው ምክንያት ጸረ ሰላም አሸባሪዎች እየተባለ ነው ያለ ነው። ከውጭ የተቀመጡ ይህን ስራ ሲሰሩ ማይታዩ ግንቦት ሰባትም አርበኞችም ወዘተ የሚባሉ ስም የተሰጠን አማራ እንዲታሰር እንዲገደል የተደረገ ነው። ይህ ደግሞ እውነትም ሁሉም የግንቦት ሰባት ነው ብዬ አልገምትም። በእኔ ስወልዶ እኔ ግንቦት ሰባት ተብያለሁ፣ አሸባሪ ነው ተብያለሁ። ሁሉም እንደኔ ከሆነ መላ የሚታሰረው አማራ እውነትም በውሸት ነው ለማለት ይችላሉ። ስለዚህ ይሄ ራሱ በቂ ነው። ሌሎችም ሰብአዊ መብቱ እየተከበረ አይደለም፣ ማንነቱ እየተከበረ አይደለም። አማራ ሊደራጅ ሲል እንዳይደራጅ የተለያዩ ሴራዎች ይሰሩ። ይሄ ራሱ ህገ መንግስታዊ ጥሰት ነው። ይሄ ነው ግፉ። ከዚህ በላይ እርስም ግፍ የለም። እንደ እኔ ግንቦት ሰባት የሚባል ከሆነ ሁሉም የታሰረው በውሸት ነው ማለት ነው ብለዋል። እርስዎ ከመታሰሮት በፊት ህወሓትም ውስጥ እያሉ መከላከያ ውስጥ እያሉ ሰዎች እንደዚህ አድርገው ከግንቦት ሰባት ጋር ከኦነግ ጋር ከአሸባሪዎች ጋር ታሰሩ ሲባሉ ምንድን ነበር የሚሉት? ምን እላለሁ፣ እውነት መስለኝ ነበር። በዚያን ጊዜ እውነት ይህ ደህንነት ነኝ ሌላ ነው የሚል ሰው አካል የጸጥታ አካል እውነት እያገኘ መረጃ መግብቶ ሰላምን ለማስከበር የሚጠኝ መስለኝ ነበረ። እንዳየ ነው የኛ ኮሚቴ እንደደረሰበት ግፍ ከሆነ ግን እውነትም የሚባል የነበረው ውሸት ነው ወደሚል ድምዳሜ
የሚያደርሰኝ ነገር እያለ መንግስት የፖለቲካ ምህዳሩን ለማስፋት እስረኞችንም እለቃለሁ ብሏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ስልጣናቸውን እንደሚለቁ ተናግረዋል። ለችግሩ መፍትሄ አካል ለመሆን ነው ብለዋል። በዚህ በኩል ደግሞ አስቸኳይ ጊዜ አዋጅ ታውጇል ሁኔታዎችን ለማስተካከል ብለዋል። እነዚህ ነገሮች በኢትዮጵያ የተዘበራረቀውን የፖለቲካ ሁኔታ ለማስተካከል እድልና ተስፋ ይሰጣል ይላሉ ወይ? ምንድን ነው በርሶ በኩል ያለው ሀሳብ? ጠቅላይ ሚኒስትራችን እንደተናገሩት መልእክቱ ይመስለኛል ሁሉም እንደዚህ ስልጣን ርስት አይደለም። እስካሁን በሀገራችን የሚታየው በጉልበት በማስወረድ አንዱን ተበቅሎ አንዱን ወደ ስልጣን በመውጣት ነው የሚታወቀው እና ጥሩ ነው መንግስት በራሱ ወርጅ ያለው ሌሎችም እንደኔው ልክ ስልጣን ልቆ ለህዝብና ለሀገር ቅድሚያ መስጠት አለባቸው ማለታቸው እኔ እንደጎጎ ነው ያለው። ነገር ግን እሳቸው ብቻ ስልጣናቸው ልቆ ሌላው ምንም ለውጥ ካልተደረገ እንዳለ ከቀጠለ ግን መፍትሄ ሊመጣ ይችላል ብዬ አልገምትም። ምክንያቱ እርሶም ያለፉ የቀድሞ ጠቅላይ ሚኒስትርም አቶ መለስ ዜናዊ የተሻለ ሰው ብለው ነው ምክትላቸው አድርጓቸው አቅርቧቸው የነበርና እንደ ግል እውቀታቸው ደግሞ ጥሩ ሰው እንደሆኑ ርስዕና እንዳላቸው እኔ እንደ ግሌ አውቃለሁ። ከዚህ አሁን እሳቸው በራሳቸው እኔም የችግሩ አካል ነኝ እኔ በመውረድ ሌሎችም እናስተካክላለን ነው ያሉት ከሆነ ትክክል ነው አጠቃላይ ለውጥ ከተደረገ። ነገር ግን ግን የትክክለኛ ይመስለኝ ብዙ ምሁራኖች ሀሳብ እየሰጡ ነው። መንግስትም ከእነሱ ጋር ተመካክሮ በጋራ ቢሆን የተሻለ ነገር ነው እንጂ የእሳቸው ብቻ ለውጥ ከሆነ ሌላ ለውጥ ካልተደረገ ለውጥ ይመጣል ብዬ አልገምትም። አጠቃላዩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው አሁን ለሚፈጠረው ችግር ዋና ተጠያቂ ብዬ አልገምትም እና ስለዚህ ሌሎች የሚስተካከሉ ነገሮች መንግስት መስተካከል ይጠበቅበታል ብዬ ገምታለሁ። በጣም አመሰግናለሁ ኮሎኔል ደመቀ ዘውዱ ለሰጡ ማብራሪያ። እንግዲህ በሌላ ጊዜ ደግሞ ይዘኑ እንመለሳለን። ለዛሬው ጊዜ እርስጥል እናመሰግናለን። በጣም አመሰግናለሁ። አድማጮች ተከታዩም ከስርና አስረኞች ጉዳይ ጋር የሚያቆየን ይሆናል። በትላንትናው ምሽት የተጀመረ ዘገባ ነው። አሁንም ያልተፈቱትን ይመለከታል። ጀነራል ተፈራ ማሞ፣ ጀነራል አሳምነው ጽጌ፣ ኢንጂነር መንግስቱ አበበ፣ ኮሎኔል ደምሰው አንተነህና ኮሎኔል አበረ አሰፋን ጨምሮ ከስምንት ዓመት በላይ እስር ከነበሩት በገዢው ኢህአደግ አስተዳደርና በመከላከያ ሰራዊት ውስጥ ጉልህ ስፍራ የነበራቸው መኮንኖች በዛሬው ዕለት ከዝዋይና ቃሊቲ ማረሚያ ቤቶች መለቀቃቸውን ቀደም ብለን በዜናው ተናግረናል። ይሁንና በተወነጀሉበት ጉዳይ ጥፋተኛ የሚያደርገውን የቅርታ ጥያቄ ፈርሞ እንዲወጣ ተጠይቆ አላምንበትም በማለቱ አሁንም በእስር እንዲቆይ የተደረገውን የቀድሞውን የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ የነበረ ወጣት ጨምሮ አሁንም ቁጥራቸው የበዛ የፖለቲካ ሰዎችና ሌሎችም አልተፈቱም። አሉላ ከበደ ጉዳዩን በቅርብ የሚከታተሉ ወገኖችን አነጋግሮ ካሰናዳው በእስርና እስረኞች ጉዳይ ላይ ያተኮረ ተከታታይ ዘገባ የዛሬውን ሁለተኛ ክፍል ይዞ ቀርቧል። ትላንት እልባት ካደረግንበት ይጀምራል። በተከሰሱባቸው ወንጀሎች ጥፋተኛ ተብለው የተፈረደባቸውና ገና የክስ ሂደታቸው በመታየት ላይ ያለ ነገር ግን እስር ላይ የነበሩ በሺዎች የተቆጠሩ የፖለቲካ መሪዎች፣ የተቃዋሚ አባላት፣ ጋዜጠኞችና ሌሎች ከእስር መለቀቅ ሰሞንኛ ተደጋጋሚ የዜና ርዕሶች ውስጥ ናቸው። ምክንያቱ አሊያም የመለቀቂያ ሂደት ያለበት ደረጃ በውል ባይታወቅም ለዓመታት እስር ላይ የቆዩና በፖለቲካ ተሳትፏቸውና በሌላም ተለይተው በስም የሚታወቁትን ጨምሮ በሺዎች የሚገመቱ ታሳሪዎች በመሰል ሁኔታ አብረዋቸው ቆይተው ባለፉት ጥቂት ሳምንታት የዛሬውን ጨምሮ እስከ ዛሬው ዕለት ድረስ ከእስር እንደተለቀቁ የእስር ቆይታቸው ተጋሪዎች የውጭውን ብርሃን ለማየት ገና በመጠባበቅ ላይ አለመሆናቸውን ነበር በትላንቱ ዘገባችን የጠቆም ነው። የቀድሞዋ ነገረ ኢትዮጵያ ጋዜጣ ዘጋቢ ጌታቸው ሽፈራው ለፖለቲካና ሌሎች ለየት ያለ ትኩረት በተሰጣቸው ጉዳዮች ተወንጅለው ለእስር የበቁና ጉዳያቸውንም አሁንም በመታየት ላይ ያሉ ሌሎች እስረኞች የክስ የፍርድና የችሎት ጉዳዮች በቅርበት ከሚከታተሉ ጋዜጠኞች ውስጥ አንዱ ነው። የዛሬዎቹን ጨምሮም ባለፉት ጥቂት ሳምንታት ከተፈቱት በሺዎች የተገመቱ ታሳሪዎች አሁንም እስር ላይ ያሉት ቁጥር ይበልጣል ነው ያለን ጌታቸው።
በትላንቱ ዘገባችን 6 አመት ከተፈረደበት በኋላ በአመክሮ 3 አመት የተቀነሰለትና የስር ጊዜውን ሊያገባድድ 2 ወራት ጊዜ ብቻ የቀረውን የቀድሞውን የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ ዮናታን ተስፋይን በተመሳሳይ ነበር ያስታወሰው። በተነጀለበት ጉዳይ ጥፋተኛ የሚያደርገውን የቅርታ ጥያቄ ፈርሞ እንዲወጣ ተጠይቆ አላምንበትም በማለቱ አሁንም በስር ላይ የሚገኘው የዮናታን ጉዳይ ግን ግራ የሚያጋቡ ነገሮች አሉት ነበር ያለው ጌታቸው። ዮናታን ተስፋይ ሁለት ግራ የሚያጋቡ ነገሮች አሉ። አንደኛው ተፈርዶባቸው ዝዋይ የተፈቱ እስረኞች አሉ። እነዚህ ሰኞች ይቅርታ ጠይቁ ተብለው አንጠይቅም አሉ፣ ተፈቷል። ለዮናታን ይሄ በተለየ የመጣ ነው። ሁለተኛው ደግሞ በፍርድ ላይ የነበሩትን የፈታው በአብዛኛው አሁን ረዥም ፍርደኛ ከነበሩት ታዋቂ ሰዎች በአሻገር 2 ወር 1 ወር የሚቀራቸውን ሰዎች ለመንግስትም ጥሩ አጋጣሚ ስለሆነ በዚህ በቅርቡ የሚፈቱ ስለሆነ እነሱንም በማካተት ብዙ እስረኛ የተፈታ ማስመስሎታል። ዮናታን ግን 2 ወር እየቀረው አሁንም አልተፈታም። የዮናታን የህግ ጠበቃ አቶ ሽብሩ በለጠም ሆነ የተባለውን የዮናታንን ውሳኔ ያረጋግጣሉ። ምንድነው የሆነው? መጀመሪያ ፎርም ተሰጠው ለክተስ አባትየው አቶ ተስፋይ እንደነገሩ ሰጠው ይመስቻ ተብሎ ነበር የተሰጠው። ሲያዩ ግን የይቅርታ ጠየቂያ ስላገኘ ፈቃደኛ አልሆነ። ይህ ጥፋተኛ ነኝ ብዬ አላምንም፣ የሰራሁት ወንጀል የለም፣ ሀሳቤን በነጻ ከመግለጽ ውጪ ቅርታ ልጠይቅበት የሚገባ ጥፋት የለም ብሎ መለሰን የተባለው። እንደገና ደግሞ በድጋሚ 2ኛው ወይም 3ኛው ቀን ከዚህ በኋላ ተመሳሳይ ጥፋት ፈጽሜብኝ የቀረው ስር እንዲፈጸምብኝ የሚል ወረቀት ተሰጥቶት እሱንም እንደዚሁ እንደመለሰና ሊጠይቁት በሄዱ ጊዜ ይህንም እንደገለጸላቸው ካገኘኋቸው ስፈትላል ድረስ የተለየ ነገር እንደሌለ ነው የነገሩኝ። ትንሽ ከአዲስ አበባ መውጣት ስላልቻልኩኝ እኔ ዝዋ ሂጄ ላገኘው አልቻልኩም እና ያለው ነገር ይህ ነው። የዮናታን ጉዳይ ከሌሎች መሰል እስረኞች ጉዳይ በተለየ የተያያዘ ይመስላል የሚለው ጌታቸው የሰራው ስህተት ግን የለም ሲል፣ ዮናታን በእምነቱ እንደ ጸናም ቢሆን ከእርሱ ቀድሞ እንደተለቀቁት እስረኞች ሁሉ በተመሳሳይ መለቀቁ አይቀርም ባይ ነኝ ይላል። እኔ እንግዲህ መገመት የምችለው 2 ነገር ነው። አንደኛ ዮናታን ተስፋዬ ፈርሞ ሊወጣ እንደማይችል ነው እኔ የማውቀው። አቋሙን በቅርብ አብረን ሰራ የነበረ ሰው ነው። ፈርሞ እንደማይወጣ የመጀመሪያ ግምቴ ነው። አብዛኞቹ እስረኞች ፈርሙ ሲባሉ አንፈርምም ብለው ተለቀዋል፣ የግድ ሲሆን ማለት ነው። ሁለተኛው ነገር ግን መንግስት አሁን እየፈታቸው ያሉ ሰዎች ፈልጎ አይመስለኝም። ትግሉ ሁኔታ ያስገድዶት የሚፈታቸው ናቸው አብዛኛዎቹ። እድሜ ልክ የተፈረደባቸውም 18 ዓመት የተፈረደባቸውም እንደ ዮናታን 2 ወር የቀራቸውም ከዛም በላይ የቀራቸውንም እስረኞች በዚህ 1 ወር ከምናምን እንኳን 3ኛ ዙር ነው አሁን እስረኛ ሲፈታ። እንግዲህ ሁኔታው አስገድዶ የሚፈታ ይመስለኛል። ጌታቸው በትላንትናው ምሽት ነው 3ኛ ዙር ያለን። ዛሬ ታዲያ 4ኛው ዙር ተከናውኗል። ቀደም ብሎ በዘገባዎች እንደጠቆም ነው በፖለቲካና ሌሎች ለየት ያለ ትኩረት በተሰጣቸው ጉዳዮች ተወንጅለው ለስር የበቁና ጉዳያቸው አሁንም በመታየት ላይ ያሉ እስረኞችን የክስ ፍርድና የችሎት ጉዳዮች በቅርብ እየተከታተለ ጌታቸው አሁን ዘገባዎቹ በፌስቡክ ብቻ መሆናቸውን ይናገራል። በዚያ በፌስቡክ ዘገባው ታዲያ የእስረኞችን ጉዳይ ክትትል በሚያደርግበት የገጠመውን የገዛ ራሱን ገጠመኝ ጨምሮ እንዲህ ያስረዳል። በበጎ ፈቃድ ነው የምሰራው። ሙሉ ጊዜ ፍርድ ቤት ነኝ። እስካሁን ተከታተል የቆየሁት የተለየ ሌላ ቦታ የምሰራበት ታስሬ ነበር። እኔም 1 አመት ከ6 ወር ታስሬ ያለው ጨርሼ የወጣሁት እስረኞች የሚፈጸምባቸውን በደል አውቃለሁ። አብሬያቸው መውለድ ነበረው። በምዘግብበት ወቅትም በርካታ አስቸጋሪ ነገሮች ነበሩ። ፋይል ተከፍቶብኛል። በፌስቡክ ዜና እንዳስተካክል ተጠይቄያለሁ። ምናልባት ለመጀመሪያ ጊዜ ይመስለኛል ፍርድ ቤት እኔን ይመስለኛል ዜና እርማት እንዳረግ ብይን ተበይኖብኛል። የሰራሁትን ዜና ፍርድ ቤቱ አስተካክዬ ኤዲት አድርጌ እንዳወጣ በይኖብኝ እሱን አድርጌያለሁ። ማስተካከያው አንተ ከታዘብከው ልጽፍ ከፈለግከው ውጪ ነው ወይስ በእርግጥም መስተካከሉን የምትቀበለው ነው? አልቀበለውም እዛ በተከሳሾቹ ክስ ጋር። ነገር ግን የፍርድ ቤት ትእዛዝ ስለሆነ መቀበል ስለነበረብኝ የፍርድ ቤቱን ትእዛዝ ተቀብዬ አስተካክያለሁ በፌስቡክ ዜና። ጌታቸው በእስር ቤት ምልልሱ ሌሎች ገጠመኞችንም አጫውቶናል። በርካታ አሳዛኝም አስቂኝም ገጠመኞች አሉ። ለምሳሌ መጡ ፍርድ ቤት መጡ የሀሰት ምስክር ነኝ ያለ ሰው አውቃለሁ። በግድ መስክርባቸው ተብዬ ነው በወንድሞቼ ያለ ሰው አውቃለሁ። እና ታሰረ? አልታሰረም። ወጣ ለፍርድ ቤቱ ነው የተናገረው። እንዲሁም ደግሞ በቅርቡ ከሳምንት በፊት መስክሮ ያለቀሰ ሰው አውቃለሁ። በሰዎች ላይ ከመሰከረ በኋላ በአቃቢ ህግ በሚፈልገው መንገድ አይደለም የመሰከረው። ፈንጂ እሱ ሆቴል ላይ ፈንጂ እንደፈነዳ ነው የሚገልጸው ክሱ ላይ ጎንደር ነው። እሱ ግን የሚለው ማን እንዳፈነዳ አላውቅም
የደረሰበት ጉዳትም ይሄን ያህል አይደለም፣ ያው ባለ ነገር የሰራው ስለሆነ ወጪ አላስወጣኝም ብሎ ምስክርነቱን ካልሰጠ ከዛ በኋላ ግን እስረኞቹ ሲወጡ ውጭ ጠብቆ ሲያለቅስ የነበረ ሰው አገርሞኛል። በርካታ ከዳኞቹ ከችሎቱ ጋር ተሳገባዎች ነበሩ። ዳኞቹን እስከ መስደብ የደረሱ ተከሳሾች አሉ። ሊፈረድብን አይገባም ብለው ያሰቡት ከ16 ዓመት ሲፈረድባቸው በጣም በርካታ የቤተሰብ እና ቤተሰቦች ያለቅሳሉ። በጣም በርካታ አሳዛኝ የፍርድ ቤት ገጠመኞች ነው። አድማጮች፣ በስርና በእስረኞች ጉዳይ ዙሪያ ትኩረት የሚያደርገው ተከታታይ ዘገባያችን የማረሚያ ቤት ባለሥልጣናትና የእስር ጉዳዮቹን የሚመለከታቸው ወይም የሚፈቱትንና የተፈቱትን ሰዎች ጉዳይ የሚመለከታቸው የመንግሥት ኃላፊዎች እንደገጠመን ወይም እንደቀናን ይዘን እንቀርባለን። አድማጮች፣ ይህ ፕሮግራም የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግሥት አቋም ያንጸባርቃል። በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬነር እንደ አውሮፓ አቆጣጠር የካቲት 6 2018 ዓ.ም ጥር 28 2010 ማለት ነው፣ አዲስ አበባ ላይ የሶስት ቀናት አውደ ጥናት ወርክሾፕ ከፍተው ነበር። በዚህ ወርክሾፕ ክልላዊ የዩናይትድ ስቴትስ የቀድሞ ዓለም አቀፍ የጤና ባለሙያዎች ተሳትፈው ነበር። የዩናይትድ ስቴትስ መንግሥት ባዘጋጀው በዚያ አውደ ጥናት ከኢትዮጵያ፣ ከሌሶቶ፣ ከማላዊ፣ ከስዋዚላንድና ከታንዛኒያ የተጋበዙ በሙያ ልውውጥ ፕሮግራሞች የጤና መረጃዎችን ለማካፈል ብቃት ያላቸው 22 የቀድሞ የጤና ሙያተኞች መካፈላቸው ተገልጧል። አውደ ጥናቱ በተጨማሪም ጤና ተኮር የሆኑ አሃዛዊ የጤና መገናኛ ስትራቴጂዎችን እንዲሁም የማኅበረሰብ እድገትን የሚደግፉና ዛሬም በጤና ጥበቃ ላይ የተሰማሩ ሙያተኞችን አሳትፏል። አምባሳደር ሬነር ለተሳታፊዎቹ ባደረጉት ንግግር የዜጎቻችንን ጤንነት መጠበቅ ባቃተን ጊዜ ሁሉ ከራሱ ከበሽታው የበለጠ የሚያመን ያ ድክመት ነው። ልጆች ወደ ትምህርት ቤት መሄድ ባልቻሉ ጊዜ ጉዳቱ ይሰማናል። ወላጆች ሥራ መሥራት ባልቻሉ ጊዜ ጉዳቱ በቤተሰብ ላይ ነው። የሕይወት ባጭር መቀጨትም የብዙ ጊዜ ሕመም ነው። ዛሬ እናንተ እዚህ የተገኛችሁት እነዚህን ፈተናዎች በውል ስለምትረዱ ነው ብለዋል። ልክ እንደ እናንተው አሉ አምባሳደሩ አክለው ሲናገሩ፣ ዓለም አቀፍ የጤና ችግሮችን ለመቋቋም ዩናይትድ ስቴትስም ይህን መሰሉ ትብብር አስፈላጊ እንደሆነ ተረድታለች። እንደ USAID ማለትም እንደ ዩናይትድ ስቴትሱ ዓለም አቀፍ የእርዳታ ድርጅት፣ እንደ CDC ማለት የሕመሞች መቆጣጠሪያ ማዕከሎች፣ እንደ ፒስ ኮርስ የሰላም ጓዶች፣ እንደ መከላከያ ሚኒስቴርና እንደ ውጭ ጉዳይ ሚኒስቴር የመሰሉ መስሪያ ቤቶችና ድርጅቶች የአፍሪቃና የመላው ዓለም ሕዝብ የጤና ሁኔታ እንዲሻሻል በጋራ እየሰሩ ናቸው ብለዋል። እነዚህ ሁሉ መስሪያ ቤቶች ኢትዮጵያ ውስጥ የሚገኘው የዩናይትድ ስቴትስ ኤምባሲ አካላት ናቸው። ከኢትዮጵያ መንግሥት፣ ከሲቪል ማኅበራትና መንግሥታዊ ካልሆኑ ድርጅቶች ወይም ኤንጂኦዎች ጋር በቅርበትና በጋራ በመሆን ይሠራሉ። አምባሳደር ሬነር ለወርክሾፑ ተሳታፊዎች እንደገለጡት እንደ አውሮፓ አቆጣጠር በመጪው 2050 ዓ.ም የአፍሪካ ሕዝብ ቁጥር ከ2 ቢሊዮን በላይ ይሆንና 70% ያህሉ ዕድሜያቸው ከ35 ዓመት ያነሰ ይሆናል። የ2 ቢሊዮን ሕዝብን ፍላጎት ማሟላት ብቻችንን ወይም በተናጠል የምንወጣው ጉዳይ አይደለም ያሉት አምባሳደሩ፣ ዩናይትድ ስቴትስ የበኩሏን ኃላፊነት ለመወጣት ቃል ትገባለችም ብለዋል። ይህን ለመወጣት ግን እናንተን መሰል ትጉህና ታታሪ ሙያተኞች ከጎናችን ሊኖሩና ሊያግዙን ግድ ነው ሲሉም አክለዋል። በመጨረሻም እናንተም ብትሆኑ አንዳችሁ ለሌሎቻችሁ ታስፈልጋላችሁ። ለዚህም ነው ይህን መሰሉ መሰባሰብ እጅግ ጠቃሚ የሆነው። የግሌ ትብብርና እገዛ እንዲሁም የሥራ ባልደረቦችና የመንግሥቴ ድጋፍ እንደማይለያችሁም ላረጋግጥላችሁ እወዳለሁ ብለዋል። ቀደም ሲል የሰማችሁት ርዕሰ አንቀጽ የዩናይትድ ስቴትስን መንግሥት አቋም የሚያንጸባርቅ ነበር። ¶¶